የጉባኤ ጥሪ ጤና ሚኒስቴር 25ኛውን የጤናው ዘርፍ ዓመታዊ የምክክር ጉባኤ ጠንካራ የጤና ፋይናንስ ቀጣይነት ላለው የጤና ልማት በሚል መሪ ቃል የጤና ሚኒስቴርና የክልል ጤና ቢሮ አመራሮች፣ የጤናው ዘርፍ ባለሙያዎች፣ አጋሮችና ሌሎች ባለድርሻ አካላት በተገኙበት ከጥቅምት 21 እስከ 23 2016 ዓ.ም ምረት ለተከታታይ 3 ቀናት በአዲስ አበባ ከተማ አስተዳደር ይካሄዳል። በጉባኤው ላይ በበጀት አመቱ የተከናወኑ ስራዎች የሚገመገሙበት፣ ምርጥ ተሞክሮች የሚቀመሩበት፣ በጤናው ዘርፍ የላቀ አስተዋጽኦ ላበረከቱ አካላት እውቅና ይሰጣል። እንዲሁም ያጋጠሙ ችግሮች የሚነሱበትና የቀጣይ አቅጣጫዎች የሚቀመጡበት ይሆናል። ስለሆነም በ25ኛው አገር አቀፍ የጤናው ዘርፍ የምክክር ጉባኤ ላይ ጥሪ የተደረገላችሁ እንግዶች በሙሉ በእለቱ በቦታው በመገኘት እንድትሳተፉ መልእክት እያስተላለፍን፣ ጉባኤውን በአካል ተገኝታችሁ መሳተፍ የማትችሉ በዌብሳይታችን www.moh.gov.et ወይም በፌስቡክ ገጻችን ሚኒስተር ኦፍ ሄልዝ ኢትዮጵያ በቀጥታ ስርጭት መከታተል የምትችሉ መሆኑን በአክብሮት እናሳውቃለን። ጤና ሚኒስቴር።